የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስከ መጨረሻው እስኪጠናቀቅ ድረስ የተለያዩ የህብረተሰብ ክፍሎች ድጋፍ እያደረጉ ይገኛል። ታዲያ ንብ ኢንተርናሽናል ባንክም ለግድቡ የቦንድ ግዢ ፈጽሟል። በጣም እናመሰግናለን። ግድቡ አሁን ያለበት ደረጃ አመርቂ መሆኑን የገለጸው ባንኩ ማህበራዊ ኃላፊነቱ ለመወጣት የበኩሉን ድርሻ ማበርከቱን ገልጿል። የንብ ኢንተርናሽናል ባንክ ፕሬዝዳንት አቶ ገነነ ሩጋ ባንኩ ለታላቁ የኢትዮጵያ ህዳሴ ግድብ የ15 ሚሊዮን ብር የቦንድ ግዢ መፈጸሙን ተናግረዋል። ይሄ የግድብ ስራ ተጠናቆ ወደ ስራ መግባት እንፈልጋለን። ከፍተኛ ጉጉት አለ። ስለዚህ ማህበራዊ ኃላፊነት እንደዚሁም ደግሞ ግዴታም አለብን ብለን ነው የምናስበው። ስለዚህ የህዳሴውን የግንባታ ሂደት ከማፋጠን አኳያ የእኛም አሻራ መኖር አለበት ብለን ስላሰብን የባንኩ የስራ አመራር ቦርድና እንደዚሁም ደግሞ ከፍተኛ አመራሩ ተነጋግሮ የ15 ሚሊዮን የቦንድ ግዢ እንድንገዛ በተወሰነው መሰረት ይህንን ነው የፈጸም ነው። ታላቁ የኢትዮጵያ ህዳሴ ግድብ ለሀገሪቱ ዘርፈ ብዙ ፋይዳዎች ይኖሩታል ያሉት የባንኩ ፕሬዚዳንት አቶ ገነነ ሩጋ የአምራች ዘርፉ እንዲሁም ለሌሎች ዘርፎች በሀገሪቱ ኢኮኖሚ ላይ የሚኖራቸው ተሳትፎ ያጎለብተዋል ብለዋል። በቂ ፓወር ጀኔሬት ማድረግ የምንችልበት ሁኔታ ከተፈጠረ አነስተኛ፣ በመካከለኛና ምናልባትም ደግሞ በትልቅ ደረጃ ያሉ የማኑፋክቸሪንግ ኢንዱስትሪዎች በሀገራችን ከማቋቋም አንጻር የዚህ የህዳሴ ግንባታ ተጠናቆ ኃይል ማመንጨት ሲጀምር ከፍተኛ አስተዋጽኦ ነው የሚኖረው። በአግሪካልቸር ሴክተሩም ቢሆን በሰርቪስ ሴክተሩም ቢሆን ፓወር በጣም ክሪቲካል የሆነ ሮል ነው ያለውና ትርጉሙ በጣም በጣም ሰፊ ነው፣ በኢኮኖሚም በማህበራዊ እንቅስቃሴያችን ውስጥም ማለት ነው። ባንኩም ማህበራዊ ኃላፊነቱ በመወጣት ረገድ ድርሻውን እየተወጣ ነው ያሉት አቶ ገነነ በቀጣይም በግድቡና በሌሎች ግዙፍ ሀገራዊ ፕሮጀክቶች ላይ የሚያደርገውን ተሳትፎ ያጠናክራል ብለዋል። አስፈላጊ ሆኖ በተገኘበት ሰዓትና ጥሪ በደረሰን ጊዜ ሁሉ ተጨማሪ የቦንድ ግዢ የምንገዛበት ሁኔታ ሊኖር ይችላል። ሰው ለመጀመሪያ ጊዜ ይህንን 15 ሚሊዮን ገዝተናል። ወደፊትም ደግሞ እንደዚሁ ተነጋግረን የቦንድ ግዢ ከመፈጸም አኳያ የሚጠበቅብንን ሁሉ ለማድረግ ያው እንደ ባንክ ዝግጁ ነን። ግድቡ ተጠናቆ ወደ ስራ እስከሚገባ ድረስ አቅም የፈቀደውን ሁሉ ንብ ኢንተርናሽናል ባንክ ከስራው ጋራ አብሮ መሆኑን በዚህ አጋጣሚ መግለጽ እንፈልጋለን። የአዲስ አበባ ከተማ አስተዳደር ባንኩ ለግድቡ ግንባታ ያደረገውን የቦንድ ግዢ ለሌሎች ኩባንያዎች አርአያ የሚሆን እንደሆነ ገልጿል።